አስከራሚ ሁኔታ በባዶ በረሃ ላይ በመሰራት የሚገኘው ግዙፍ የቱሪስት ገነት በመባል የሚታወቀው The Red Sea Project ወይም የቀይ ባህሩ ፕሮጀክት። ዛሬ ባጭሩ የዚህን አስደናቂ ፕሮጀክት የግንባታ ሁኔታ ለማየት ስለምንሞክር አብራችሁን ቆዩ። ሰላም ሰላም ውድ ሉሲ ዩቲዩብ ተመልካቾቻችን እንኳን በሰላም መጣችሁ። እንደተለመደው ላይክ ሼር ሰብስክራይብ ማድረግ እንዳይረሱ። ወደ ቪዲዮ ይህ የሳውዲ አረቢያ የ2030 ራዕይ ወይም ቪዥን 2030 አንዱ አካል ነው። ወደ 28 ቢሊዮን ዶላር ገደማ ያወጣል ተብሎ የሚታሰበው ይህ ሜጋ ፕሮጀክት በ2017 ንድፈ ሐሳቡ የወጣ ሲሆን ግንባታው በ2019 የተጀመረና በ2030 ደግሞ ለአገልግሎት ክፍት ይሆናል ተብሎ ይጠበቃል። ታዲያስ በሰዓቱ የሚደርስ ሲሆን እሱን አብረን ምን ይሆናል። ይህ ግዙፍ ፕሮጀክት በሳውዲ ማራብ ዳርቻ በአልወጅ እና ኡምሉጅ ከተሞች መካከል ይገኛል። በጣም ግዙፍ መሬት ላይ የሚሰራ ሲሆን ስፋቱ ሙሉ ቢልጂየምን የሚያክል ይሆናል። ይህ ሜጋ ፕሮጀክት 90 ያልተነኩ ደሴቶች፣ የባህር ዳርቻዎች፣ በረሃዎች እና የተኙ እሳተ ገሞሮችን ያካትታል። ይህ የራሱ ኤርፖርት የሚኖረው ሜጋ ፕሮጀክት በአመት 1 ሚሊዮን ጎብኚዎችን የመቀበል አቅም ይኖረዋል ተብሎ የሚታሰብ ሲሆን ወደ 6 ድንቅ ሪዞርቶችም ይካፈላል። ሶስት ደሴት አንድ ባህር ዳር ላይ ሁለቱ ደግሞ በረሃ ላይ የሚሰሩ ይሆናል። የመጀመሪያው ኡማሃ ደሴት። ይህ የውሃ ላይ ስፖርቶች ማዕከል በውስጡ ሴይሊንግ፣ ዊንድ ሰርፊንግ፣ ካያኪንግ እና ሌሎችም የውሃ ላይ ስፖርት ማዘውተሪያ ስፍራዎች የሚኖሩ ይሆናል። ሁለተኛው ሹራ ደሴት። የፕሮጀክቱ ዋና ማዕከል ይሆናል ተብሎ የሚጠበቅ ሲሆን ጎልፍ፣ ቢች ክለብ እና 11 ዓለም አቀፍ ደረጃቸውን የጠበቁ ሆቴሎችን የሚይዝ ይሆናል። ሶስተኛ ሸይበራ ደሴት። ይህ ደሴት ደግሞ በፊውቸሪስቲክ ቪላዎች የተሞላ ይሆናል። አራተኛ አማላ ሪዞርት። የዚህ ፕሮጀክት ንድፈ ሐሳብ ከሬድ ሲ ፕሮጀክት በፊት ተነድፎ የነበረ ሲሆን በውስጡ ወደ 3000 ሆቴሎችና የጀልባ ክለብ የሚኖረው ይሆናል። አምስተኛ ሳውዘርን ዱንስ። ይህ በረሃ ላይ የሚሰራ ሲሆን በውስጡ 40 ቪላዎችና በጣም ትልልቅ የመዋኛ ገንዳዎች የሚኖሩት ይሆናል። የመጨረሻው ደግሞ ዘ ዴዘርት ሮክ ወይም የበረሃው አለት የሚባል ሲሆን በተራራዎች ላይ የሚሰራ ሃይኪንግ ሪዞርት ይሆናል። የዛሬው ቪዲዮአችን ይሄን ይመስል ነበር። እንደተመቻችሁ ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ። በቀጣይ ቪዲዮስ እንገናኝ ድረስ ቸር ሰንብቱ።